ሳምንት ትሄዳለህ ያልተላት እንደማንኖር ያቀዋላ ይሄ ነገር ከገጠመን ዳንም እንድንገባ ከናጣታችን ስለሚፈልግ ከመጣን እንማራለን ከተማሩን እንለወጣለን እንቆራለን መንግስቱን እንርሳለን ሰይጣን የ8000 ዓመት የሥራ ልምድ ስላለው በነፃ ይዋጋ በዚህ ዘመን ሰይጣንም እግዚአብሔርም ጨክነው ወጥተዋል ሰይጣን በክፉ ሥራው በደንብ ተሰማርቶበታል እንዲያውም ዓለሙ በሙሉ አሁን አጥያቱን ጨርሶ ሌላ የቀረን ነገር ካለ አምጦ ይያለ ነው እግዚአብሔር ደግሞ በመረት ወደ ቤቱ እየጠራን ነው ጠላትን ድል አድርጎ መምጣት ቃሉን ስንሰማ እንደምናመልጠው ያውቃል በተለይ ንስሐ ከገባን እድሜ ልክ ሲያስገነባን የነበረው ኃጢአት በአንድ ቀን ስለሚደረመስ በፍጹም ጠላት ዲያብሎስ ወደዚህ እንድንመጣ አይፈልግም ያንን አሸንፋችሁ የመጣችሁ ድል አድርጋችሁ የመጣችሁ እግዚአብሔር አምላክ ገብቷችኋል ይህንን ድንጋይ ዳቦ አድርገን እንጀራ አድርገን እንብላለን ሰው በእንጀራ ብቻ አይኖርም አለው ጌታ ለምን ሰይጣን እንጀራን እያተለቀ ቃሉን ያሳንሳል ጋዜጣ ማንበብ አይሰለቸንም መጽሐፍ ቅዱስ ግን ይሰለቸናል ስናነብ ጋዜጣ ለማንበብ ዜና ለመስማት አይሰለቸንም ቃሉን ለመስማት ይሰለቸናል ለመጸለይ ጊዜ የለንም በሌላ ነገር ግን ለመመሰጥ ጊዜ አለን ግን ክርስቲያን ሲመቸው ብቻ አይደለም ዘፈንን ያላስተወ ዓለምን ያላስናቀ በኃጢአት ላይ ያላስጨከነ ክርስትና ክርስትና አይደለም